ክፍል 12 የአውቶካድ 2018 ቲዩቶሪያል ላይ ነን። ከዚህ በፊት የነበሩትን ክፍሎች ብታያቸው አሪፍ ነው። ዛሬ ድሮ ላይ ሆም ሪቨን ላይ ድሮ ቱሎች መካከል ኤክስቴንድ ስናደርግ የሚመጡትን እነዚህ ምናያቸው ነው የሚሆነው። መጀመሪያ ላይ ያለውን ስፕላይን እና ስፕላይን ፊት እና ስፕላይን ሲቪ ባለፈው ቲዩቶሪያል ላይ አይተናል። ይሄኛው ደግሞ አሁን ቀጣይ የምናየው ኮንስትራክሽን ላይን ይባላል። ኮንስትራክሽን ላይን ምንድነው? ኢንፊኒቲ የሆነ ሳይዝ ያለው ላይን ነው እና እንዴት ክሬት እንደምናደርግ አሳያችኋለሁ። በብዛት ቦርደሮችን ትሪም ለማድረግ ምናምን ድሮይንጋችንን ነው የምንጠቀምበት። ለምሳሌ ክሊክ እናደርገው እና መጀመሪያ ስፔሲፋይ የምናደርገው አንድ ፖይንት ነው። አንድ ፖይንት እና ዳይሬክሽኑን ብቻ ነው ማለት ነው። ሶ ፖይንቱን ከዛ ያ ፖይንትም ቢሆን መነሻ ፖይንቱ አይደለም፣ ዳይሬክሽኑን ብቻ ለማሳየት ያክል ነው የምንጠቀምበት ማለት ነው። ሶ ሰሌክት እናደርገዋለን። ከዛ ዳይሬክሽኑን ስፔሲፋይ እናደርገዋለን። ድጋሚም ሰሌክት ካደረግነው ሌላ እንደዚህ አይነት ይፈጠራል። ግን አሁን ይሄንን ኢንተር እንለዋለን። ሶ ይሄ ቦርደር የሌለው ወይም ደግሞ ኢንፊኒቲ የሆነ ሳይዝ ሊሚት የሌለው ሳይዝ ላይን ይሰራልን ማለት ነው። ሌላም እንደዚህ እንስራ። ክሊክ አድርገን ዳይሬክሽኑን ስፔሲፋይ እናደርጋለን፣ ኢንተር እንለዋለን። ስፔሲፋይ አድርገን እናደርገዋለን፣ ኢንተር እንላለን። እና እንደዚህ ኢንፊኒቲ የሆነ ሳይዝ ቦርደር ወይ ነው ከት ለማድረግ ትሪም ለማድረግ የሚያገለግለን መስራት እንችላለን ማለት ነው። ሰሌክት አድርገን እናጥፋውና በሌላ መንገድ ደግሞ ልንጠቀምበት የምንችለውበት መንገድ ላሳያችሁ። ክሊክ አድርገን አንዴ ስፔሲፋይ ካደረግን በኋላ እዛው ላይ ተነስቶ እዛው ፖይንት ላይ ተነስቶ ሮቴት በዛው ሮቴሽን እንደዚህ ኢንፊኒቲ የሆኑ ሳይዝ ያላቸው ላይኖችን ክሬት ማድረግ እንችላለን ማለት ነው። አሁን እናጠፋዋለን። ሌላው ቀጥሎ ያለው ከዚህ ጋር ተመሳሳይ ሆኖ የሚለየው ይሄ ሬ የሚለው ማለት ነው። አንዱን ፖይንት ስፔሲፋይ ማድረግ እንችላለን። ከዛ ፖይንት ይነሳና አሁንም ይሄኛው ኢንፊኒቲ የሆነ ሳይዝ ነው ያለው ማለት ነው። አንዱ ፖይንት ግን ያ ሁለቱም ፖይንቱ ኢንፊኒቲ ነው፣ ይሄ ግን አንድ ፖይንት አለው ማለት ነው። አንድ ፖይንቱን ሰሌክት አደረግን፣ ዳይሬክሽኑን ሰሌክት አደረግን። እዛ ኢንተር ስንለው አንድ ፖይንቱን ማወቅ እንችላለን። የመጀመሪያ ፈርስት ፖይንቱን፣ ኢንድ ፖይንቱ ግን መጨረሻ የሌለው ላይን ነው ማለት ነው። ይሄንንም ልክ እንደዛው በሌላ መንገድ ክሬት ማድረግ እንችላለን። ፍሪ የሆነ ሼፕ እንደዚህ በሰርክል ወይም በፈለግነው አይነት መንገድ ያንን ፖይንት ከዛ ፖይንት የተነሳ ላይን ኢንፊኒቲ የሆነ ላይን ክሬት ማድረግ ይቻላል ማለት ነው። ይሄንንም እናጠፋዋለን። ወደ ቀጣዩ ስንሄድ ይሄ መልቲፕል ፖይንት ነው ወይም ደግሞ ፖይንት ክሬት ለማድረግ የሚያገለግለን ነው። ለምሳሌ ዳይሜንሽን ስንሰራ ዳይሜንሽን ክሬት በሚደረግበት ሰዓት ፖይንት ዳይሜንሽኑ ቶሎ ስናፕ እንዲያደርግልን ፖይንት ክሬት ማድረግ ሊያስፈልገን ይችላል። ለዚህ ነው የሚያገለግለን። ግን ይሄ ፖይንት ብለን እንዲህ ክሊክ ስናደርገው እንዲህ
የማይታይ ኢንቪዚብል የሚመስል ፖይንት ልናገኝ ስለምንችል ኤዲት እናደርገዋለን። ፖይንት ኤዲት የሚደረገው የቱ ጋር ነው? ታይፑና ሳይዙን እዚህ ዩቲሊቲ ውስጥ እንገባለን። ከዛ ፖይንት ስታይል ሚል አለ። እሱን ነክተን ከዚህ ውስጥ የፈለግነውን እንመርጣለን። ይሄኛውን እንምረጠው 5% ነው የሚለው። ኦኬ እንለዋለን። ከዛ እቺ ፖይንት የምትለውን ክሊክ አድርገን የፈለግነውን ፖይንት በዚህ መልኩ መስራት ወይም ክሬት ማድረግ እንችላለን ማለት ነው። አሁን ለጊዜው እናጠፋዋለን። ቀጣዩ እንደዚህ ፖይንት ሆኖ ግን አንድ ዲቫይድ ነው የሚያደርገው በፖይንት በመጠቀም አንድ ላይን ሰሌክት እናደርገለትና ወይም የሆነ ኦብጀክት እሱን ከዛ ምን ያክል ጊዜ እንዲከፋፍለው ወይም ዲቫይድ እንዲያደርገው ቁጥር እንጽፍለታለን። ከዛ እሱ ስፔሲፋይ ያደርገን በኋላ ያደርግልናል። አሁን ይሄንን ዲቫይድ የሚለውን ነካን። ይሄንን ላይን ለምሳሌ ክሊክ እናደርገዋለን ወይም ኦብጀክቱን ሰሌክት ኦብጀክት ቱ ዲቫይድ ስለሚል ሰሌክት እናደርገዋለን። እዚህ ጋር ኢንተርናል ነምበር ኦፍ ሴግመንትስ ይላል። በምን ያክል መጠን ስንት ቦታ እንዲከፋፍልልን ማለት ነው። ስለዚህ 4 ቦታ እንዲከፋፍልልን ፈለገን ለምሳሌ ከዛ ኢንተር እንለዋለን። 4 እኩል የሆኑ ቦታዎች ከፋፈለልን ማለት ነው። በዚህ መንገድ መከፋፈል እንችላለን። ሌላኛው ደግሞ እዚች ጋር እንደዚሁ እንደ ዲቫይድ አይነት ሆኖ ይሄኛው ግን ሴግመንቱን ስንት እንደሆነ ቁጥሩን ሳይሆን ስፔሲፋይ የምናደርግለት በላይን ነው የምንለው ማለት ነው። የምንገልጸው ምን ያክል እንደሆነ ክሊክ እናደርገዋለን። ሌላ ላይን እንጠቀማለን። ለምሳሌ ይሄኛውን ላይን ክሊክ አድርገን አሁን ሴግመንቱ ሌንግዙን ማለት ነው ምን ያክል መጀመሪያ ፈርስት ፖይንቱን ክሊክ አደረኩ። ሁለተኛው ፖይንቱን እዚህ ጋር ክሊክ አደርጋለሁ። እቺ የምታክል ያቺ እዚች ጋር ሰሌክት ያረኳትን ላይን በምታክል መልኩ እኩል ቦታ ይከፋፍልልኛል ማለት ነው በዚህ መልኩ እና በዚህ መልኩ ይሄንን ስፔሲፋይ ማድረግ እንችላለን። የዛሬ ቪዲዮ ይሄን ይመስላል። በሚቀጥለው ጊዜ እነዚህ ከስር ያሉትን እናያለን። አመሰግናለሁ።